ሂጅራት ዩብ ሂጅራት ዩብ የተለያዩ ዳዋዎችን ሲራዎችን የሰሃቦችን ታሪክ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራት ዩብን ሰብስክራይብ ላይክ እና ሼር በማድረግ አጅሩን ይቋደሱ። እስኪ ገባ ገባ በሉ የተወሰኑ ነገሮችን ለማውራት ኢንሻአላህ። ሰላም አለይኩም ወራህመቱላህ። ሼር አድርጉ ስትገቡ ኢንሻአላህ። በሳውዲ ወገኖቻችን ጉዳይ የተወሰኑ ነገሮችን እንዲሁ ለመነጋገር ፈልጌ ነው። ከዚህ ጋር ተያይዞ ዛሬ አዲስ አበባ ላይ በአዲስ አበባ ውስጥ በሚገኘው የሳውዲ ኤምባሲ ሰልፍ ለማድረግ ሙከራ ተደርጓል። ከዛ ጋርም ተያይዞ ያሉንም አንዳንድ ሁኔታዎችንም ጭምር ከእናንተም ጋር እንዲሁ ለማውራት ነው ኢንሻአላህ የመጣሁት። ሰሞኑን በተከታታይ ወደ እናንተ መጣባቸው ጉዳዮች ይኖራሉ። አንደኛው ትላንትና አንድ ዜና የነበረ ነገር ነበር፣ የመስጊድ ታረሰ ምናምን የተባለው ነገር። ኢንሻአላህ ቦታው ድረስ በመሄድ ያለውን ነገር ወደ እናንተ ይዘን እንመጣለን። ዛሬ ግን ከእናንተ ጋር ለማውራት የምፈልገው ነገር ያው ሀገራችን እንግዲህ ይብዛም ይነስም የራሷ የሆነ ችግሮችን ከመደራረቡ ተያይዞ በሳውዲ አረቢያ የሚገኙ ኢትዮጵያውያን ወገኖቻችን በማረሚያ ቤቶች በሳውዲ ማረሚያ ቤቶች ሪያድ፣ ጅዳ ላይ እና የተለያዩ አካባቢዎች ላይ ባሉ ማረሚያ ቤቶች የሰብአዊ መብት ጥሰት እየገጠማቸው እንደሆነ ይታወቃል። ኢንሻአላህ ድምጽ ይሰማል ይመስለኛል። ካልተሰማ እንትን ትሉኛላችሁ። ስለዚህ አጠቃላይ ያለውን ነገር እየተመካከሩ ማድረጉ ደግሞ የተሻለ ስለሚሆን ጭምር እስኪ የዛሬው ሰልፍን እውነት ውጤታማ ነው ወይስ አይደለም፣ ምክንያቱም እኔ ስለነበርኩበት ወይም ደግሞ ሰልፉ ቦታ ላይ ስለተገኘሁኝ እያንዳንዱን ነገር ማውራትም ስለምችልም ጭምር እናንተም ሀሳባችሁን በንዴት አሊያም ደግሞ እንትን ሳይሆን በሳል በሆነ መልኩና ሁኔታ ወደ እኔ እንድታመጡ ምን ይቆራረጣል? ይሰማል ወይስ ይቆራረጣል? እስኪ ይቆራረጣል? እስኪ ኮሜንት ላይ ጻፉልኝ አንዴ። የሚቆራረጥ ከሆነ እንዳስተካክለው ማለት ነው። ኦኬ ይሰማል። ያው አንዳንድ ቦታ ኔትወርክ የኔ ኔትወርክ ያው እዚህ ጋር በደንብ ያሳየኛል። አሪፍ ነገር ይመስላል። እኔ ጋር ያለው ኔትወርክ እናንተ ጋር ሊሆን ይችላል የተቆራረጠ የሚለው ነገር ማለት ነው። ስለዚህ ወይ ድጋሚ ወጣችሁ ስትገቡ ሊስተካከል ይችላል ብዬ አስባለሁ ኢንሻአላህ። ስለዚህ ሰልፉ እንግዲህ ስለ ሰልፉ ከማውራቴ በፊት እውነት ለመናገር ያለው ተጨባጭ ሳውዲ ላይ ያለው ተጨባጭ እኛ እዚህ እንሁን እንጂ እያንዳንዷ ነገር በሚሴጅ ይደርሰናል፣ እየሰማን ነው፣ አብረን ነው እየቆሰለን ያለ ነው። መቼም ሳውዲ አረቢያ ውስጥ ሰው የሌለው ሰው የለም። የኔ ማን እንዳለ ብነግራችሁ ትደነግጣላችሁ። ሳውዲ አረቢያ ምድር ላይ የኔ ቤተሰብ ሆኖ ማን እንዳለ ብነግራችሁ ሐቂቀተን ከልባችሁ ትደነግጣላችሁ። ግን እገሌ ያለኝ ብዬ መናገሩ ስለማልፈልገው ጭምር ነው። ያ ብቻም ሳይሆን እንደ ሰው እንደ መሆናችን መጠን ደግሞ በተለይ ሳውዲ ውስጥ ያሉ ኢትዮጵያውያን ወንድም እህቶቻችን በተለያዩ ጉዳዮች ላይ ገንዘብ ፈልገን ፖስት ብናደርጋቸው የተቸገረ የታመመ ሰው መስጂድ እንደዚህ ሆነ ሲባል ያላቸውን ሁሉ የሚሰጡ ምስኪን ህዝቦች ያሉባት ኢትዮጵያውያን ህዝቦች ያሉባት ሀገር ናት። ኢትዮጵያ ውስጥ አብዛኛው ከ50% በላይ ያለ ኢትዮጵያ ማህበረሰብ የሳውዲን ምድር ያረገጠ አብዛኛው ቤት ላይ ብንገባ የሳውዲ ምንድነው የሳውዲ ሳውዲ ሄዶ ቤተሰቡን ያልደጎመ አካል የለም። ስለዚህ ሳውዲ ውስጥ ስላለው ነገር እኔ ብዬ ማውራት ይከብደኛል። ምክንያቱም እንደ ግለሰብ አይደለም እንደ መስጂድ ወይም እንደ ታመመ ሰው ሳይሆን እንደ ሀገር ሳውዲ ውስጥ ያላችሁ እህት ወንድሞች እንዲህ ጀሊሉ በሚያውቀው እንደ ሀገር ለሀገር ባለውለታ ናችሁ። ይሄ ምንም የማይካድ ነገር የትኛውም ዓለም ካለ አረብ ሀገር ውስጥ ያለ ዜጋ
ለኢትዮጵያ ጠቅሟል። ይሄ ኦቭ ግልጽ የሆነ ነገር ነው። ዩሮፕ ውስጥ አሜሪካ ውስጥ ያለ ምናምን ዘው እኮ ያው የታወቀ ነው፣ ግልጽ ነው። ግን ለሀገር ይረዳል። ከአረብ ሀገር ካለ ሰው በላይ ግን በጣም አክቲቭሊ ፓርቲሲፔት የሚያደርግ ሶሳይቲ እንትን ለማለት ቃል የለኝም። ስለዚህ ህመማችሁ ህመማችን ነው። አቅም እስካለን ድረስ ለእናንተ ድምፅ ከመሆን አንቆጠብም። ድምፅ ለመሆን ስንፈልግ ግን እኛ ድምፅ በሆንን ቁጥር፣ ጩኸቱን ባበረታ ነው ቁጥር መፍትሄ ይመጣል ወይስ አይመጣም? በታሰሩ ሰዎች ላይ እንግልቱ ይጨምራል ወይስ ይቀንሳል? ቤት ሰበራው ይቆማል ወይስ አይቆምም? የሚሉትን ነገሮች አውጥተን አውርደን ነው ድምፅ መሆን የምንጀምረው። አንዳንዴ ዝምታ ለእናንተ ኸይር ነው፣ ለእናንተ ሊጠቅም ይችላል ብለን ነው ዝም የምንለው። ገብቷል? አንዳንዴ ሲጮህ ጩኸትን እንደ ጩኸት ያልተረዳ አካል ካለ የጮህንላቸውን ሰዎች መልሶ ማጥቃት ላይ አቅሙን ሊያበረታ ይችላል። ለምሳሌ አሜሪካ ውስጥ ባለፈው ሰልፍ ተደረገ፣ ግልጽ ነው። ሰልፍ ከተደረገ በኋላ በውስጥ የደረሱን የተለያዩ ነገሮች አሉ። ከዛ በኋላ እንደውም ስሩ በዛብን፣ ሶስቴ ነው ሁለቴ የምንበላው አንዴ የሆነብን። ከእስር ቤት የመጣልኝ መልእክት ነው የምነግራችሁ። እኔ እዛ የለውም እንግዲህ። ስለዚህ እያንዳንዷ ነገር ከእናንተ ጥቅምና እናንተ ጋር ከሚደርሰው ጥቅምና እኔ ፏድ እዚህ ጋር ቁጭ ብዬ ሁለት ደቂቃ ሶስት ደቂቃ ባወራ የኛ ወንድም ፏል ለኛ ድምፅ ሆነ ምናምን ልትሉኝ ነው። እኔ የማመዛዝነው ነገር ግን አለኝ። እዚህ ኢትዮጵያ ውስጥ ሳውዲ ላይ ጩኸቱ በበረታ ቁጥር ኢትዮጵያን ወገኖቼ ላይ የሚደርሰው ጫና ሊጨምር ይችላል የሚል ሚዛናዊ ነገሮችን እንወስና አልፎ አልፎ ደግሞ ነገሮች ከአቅም በላይ ሲሆኑ ደግሞ ድምፅ ለመሆን እንደዚሁ የምንጥርበት አጋጣሚ አለ። በጣም የሚገርመው ነገር ለምሳሌ አሁን ሰልፍ መውጣት አለብን ተብሎ ፍቃድ ከወጣ በኋላ ልክ መለጠፍ ስንጀምር እስር ቤት ውስጥ ያለ ወንድም እህት፣ ሳውዲ ውስጥ የሚኖሩ በውስጥ እየመጡ ኮሜንት ላይ እየመጡ ጭራሽ ልታስጨርሰን ነው፣ ሰልፍ መውጣት አያስፈልግም፣ ለምንድን ነው አርፈን ማንቀመጥበት ጭራሽ ብላችሁ ብላችሁ የሚል ሀሳብ ደግሞ መጣ። በአንድ ወገን ጩህ የሚል አለ፣ በአንድ ቆር አርፈ ተቀመጥ ዝም በል ነገር አታብስብን የሚል ደግሞ አለ። የእኛንም ጭንቀት እንድትረዱ ጭምር ነው የማወራችሁ ማለት ነው። ስለዚህ በዚህ አግባብ ላይ እኔ የተወሰነ ቦታ ላይ ስራ የሚሰሩ በተለይ የሳውዲ ውስጥ ለመንግስት አካላት ቅርብ የሆኑ ሰዎችንም እንዲሁ ለማውራት የሞከርኩበት ሂደት አለ። ዛሬም ከእስር ቤት ያወራዋቸው ሰዎች አሉ። ያለውን ነገር በግልጽ ለማስቀመጥ ሞክረዋል። አዎ ኢትዮጵያውያን ላይ የሳውዲ መንግስት አሁን ላይ ባለው የፖለቲካ ሂደት ነው ሰብአዊ መብት ጥሰቶች የተከናወኑ። አዎ ይሄን ኦብቪየስሊ የምናምነው ነገር ነው። አንድ ሴት ወልዳ ደሟን እያንጠባጠበች እስር ቤት መውሰድ ማለት መህማ ካን ጥፋት እንኳን ቢኖር እንደ ሰውኛ አእምሮና አቅል ቢያንስ እርጥብ አራስነቷን እስክትጨርስ እንኳን ተጠብቃ መታሰር ወይ ደግሞ ወደሚትፈለግበት ቦታ መወሰድ ይቻላል። ከዛ በዘለለ የቤት ሰበራዎች እንዳሉ ሆኖ ከዛ በኋላ የሚዘረፉ ንብረቶች በዛው መጠን ልክ መጨመራቸውንም እንዲሁ ታዝበናል። ከዛ ባሻገር ደግሞ ኢትዮጵያዊ ነህ አይደለም የሚል ካታጎሪ ጭምር እየወጣ ኢትዮጵያኖች ለብቻ ያነጣጠረ የአፈሳ እንቅስቃሴዎችም እንዳሉ እንደዚሁ ሌላ ሰው ሳይሆን በቤተሰብ ደረጃ ያለ ሰው በዚህ መልኩ እንደተያዘ አውቃለሁኝ። የሌላ ሀገር ዜጎች የኢትዮጵያን ቤት የት ነው የሀበሻ ቤት ጠቁሙን እየተባሉ እነሱ የሚለቀቁበትም ነገር እንዳለ እንዲሁ ሰምተናል። ከዛ ባሻገር ያለው ጭንቅ ሲበረታ በቃ እኛ ወደ ሀገራችን መግባት ነው የምንፈልገው፣ ትኬት ገዝተን እንግባ የሚልም አካል እንዳለ ሰምተናል። ግን ወደ እውነታው ስንመጣ የዛሬው ሰልፍ ልብ ብላችሁ እንዳያችሁት እኔ በቦታው ነበርኩ ብያችኋለሁ፣ አይታችሁኛል። ሀቂቃ 20 ሰው አይሞላም የመጣ በቃ 20 እና ጋኑ ከተባለ ከ25 እስከ 30 ሰው ነው የመጣው። ይሄንን እኔ ሰልፍ እንዳለ የተነገረኝ ሐሙስ ወይም ጁማዓ ቀን ነው። ያ ማለት የሰላማዊ ሰልፉ ፍቃድ የተፈቀደበት ቀን ማለት ነው።
በዚህ ደረጃ ሀገራዊ ችግር ሆኖ በርካታ ዜጎቻችንን እስከ 50 ሺህ ዜጋ እስር ቤት ላይ ሆኖ እየተበደለ ያለን ሰው ለዚህ ሰው ድምጽ ለመሆን አንደኛ የህጥና ሰልፍ ያስፈልጋል። የተቀናጀ ሰልፍ ያስፈልጋል። ኢትዮጵያ ውስጥ ያሉ ተደማጭነት ያላቸው አንቂ ማህበረሰብን አንቂ ሆኑ ሰዎችን ያካተተ የሃይማኖት አባቶችን ኢትዮጵያ ውስጥ ያሉ ሃይማኖቶች የሃይማኖት ተቋማት ለእያንዳንዳቸው ደብዳቤ ተልኮ እያንዳንዳቸው የሃይማኖት ተቋማት የራሳቸውን ወካይ ግለሰብ በዛ ቦታ ላይ እንዲገኝ የማድረግ ስራ መሰራት ነበረበት። ከዛ በዘለለ አስፈላጊውን የሆነ መጠን ወይም ህዝብ እንዲመጣ ደግሞ አስፈላጊውን የሆነ ፕሮሞሽን ስራ በሰፊው በተቀናጀ መልኩና በተናበበ መልኩ መሰራት አለበት ነበረበት። ልብ በሉ፣ ፍቃድ የወጣው ሐሙስ ወይ ጁማዓ ነው። ዛሬ ሰልፉ ሲደረግ ኦልሞስት 4 ቀን ማለት ነው። በአራት ቀን እንዲህ አይነት ግዙፍ ችግርን ወጥቶ በአደባባይ ለመቃወም የአራት ቀን ዝግጅት ምን ያህል በቂ ነው? በፍጹም በቂ ሊሆን አይችልም። በፍጹም ማለት ነው። የኛ ህዝብ በአራት ቀን ውስጥ ቀስቅሰው የትም ምትወስደው ዝብ አይደለም ያለው፣ ገና ተኝቷል፣ እንቅልፍ ላይ ነው ያለው። ስለዚህ ከፕሮግራሙ ወይም የሰልፉ አስተባባሪዎች ከአንድ ከሁለት ሰዎች ጋር እንደዚሁ አውርቼ ነበር። ትንሽ እንረጋጋ፣ ፍቃዱ ወስደናል፣ ቢያንስ ትንሽ ቀናቶችን እንጠብቅና በተሻለ መጠንና አቅም ህዝብ ባለበት ጩኸታችን እንዲሰማ በጣም ጊዜው አጥሯል ብዬ ሀሳብ ለማቅረብ ሞክሬ ያለሁኝ እኔ። ይህ ሀሳብ በምን አይነት መልኩ ሁኔታ ያው ምናልባት በስልክ ስለሆነ በአካልም ብዙ ስለማንተዋወቅ እኔም በቴሌግራም በኩል መጥተው ስላወሩኝ ፍቃድ መውጣቱን ነበር የጠየኳቸው። ፍቃዱ ወጣ፣ ተለጠፈ። ከዛ በኋላ ቢያንስ እንኳን የተጎጂ ቤተሰቦችን እንኳን በአግባቡ አድሬስ ማድረግ ያልቻለ ሰልፍ ነው። የተጎጂ ቤተሰቦችን እንኳን አደባባይ መውጣት አልተቻለም። ይሄ እኔ ኮምፕሊትሊ የምወቅሰው የዛሬ ሰልፍ ላይ የሰልፉን አስተባባሪዎች ነው። ሰዋይነት ተሰምቷቸው ወጥተዋል። ይሄ ምንም እኔ እዚህ ላይ ችግር የለብኝም፣ እዚህ ላይ ችግር የለብኝም። የባሰ ግን የሚያስንቀንን ሰልፍ አድርገናል። ዛሬ በሳውዲ ኤምባሲ በር ላይ ያን የሚያክል ግዙፍ ችግር እያወራ ቤት ንብረት ተዘረፈ፣ ህጋዊ ሰው አልተመረጠም፣ እንደዚህ ሆኗል ምናምን ብለን ማአት ነገር አውርተን ብለን ጩኸን የወጣንበት ሰልፍ ከ25 እስከ 30 ሰው ቢበዛ የወጣበት ሰልፍ ነው። በዚህ ሰው የሳውዲ መንግስት መቼም ጆሮ ሰጥቶ ለነገራቶች እልባት ያመጣል የሚል እምነት የለኝም። ይሄ በጣም መታወቅ ያለበት መሰመር ያለበት ነው። ሁለተኛው ነገር ይሄ ሰልፍ መወጣት የነበረበት እኔ ሀይቃ ነው የምነግራችሁ። እኔ ማውራትም ስላለብኝ ነው ወደ እናንተ የመጣሁትኝ። ትንሽ ኡፋይ ካላችሁ እንባችሁ ትንሽ እንደ ወገኖቻችን በሀገራችን ላይ ድምፅ ሆኑ ነው የሚለው ስሜት እናንተን ካበረታ እስኪ ልውጣ ልሂድ ሂድ ብላችሁኛልና እስከዛሬ እኔ ነገሮችን ስጽፍ ቪዲዮ ሳወራ ፏዳ አለ ብላችሁ የማይሆነውንም ነገር ለማውጠረ ስታደርጉ ነበር። እስኪ ዛሬ ሂድ ብላችሁኛል፣ ባላምንበትም ግን ልሂድ። መወጣት የነበረበት የኢትዮጵያ ወይም አዲስ አበባ ውስጥ የሚገኘው የውጭ ጉዳይ ሚኒስቴር መስሪያ ቤት ደጃፍ ላይ ነው ይህ ሰልፍ መደረግ ያለበት። የሰው ሀገር የሰው ነው። ስለ እኔ ሊጨነቅ የሚገባው የሳውዲ መንግስት ሳይሆን የኢትዮጵያ መንግስት ነው። ስለ እኔ ሳውዲ ውስጥ ስላለው ወንድሜ፣ እህቴ፣ እናቴ፣ አባቴ መጨነቅ ያለበት ኢትዮጵያ ውስጥ ሳውዲ ውስጥ ኢትዮጵያን ወክያለሁ ብሎ የተቀመጠው ቆንስላ ጽህፈት ቤቱ ነው። ምንድን የሚባል እኮ አባባል አለ አይደለ? ባለቤቱ ያቀለለውን አሞሌ የሚባል አባባል አለ። ባለቤቱ ያቀለለውን አሞሌ የራሳችን ቆንስላ ጽህፈት ቤት በአግባቡ እንኳን በሙሉ አይኑ እንኳን አይቶ የማስተናግደን ቆንስላ ለኛ ቁብ ሳይሰጠው የሳውዲን መንግስት ለኛ አዘን ማለት ትንሽ ፌርነትም የጎደለው ነገር ነው። መጮህ ያለብን የራሳችን አካል ላይ ነው። የራሳችን አካልን ድምፅ መሆን ሲገባን የማይሆን ቦታ ላይ ተገኝተን ድምፅ ለመሆን ሞክረናል። ያ ትንሽ እናንተን ልባችሁን ትንሽ ሰከን ካደረገልን ብዬ ነው የሄድኩት። እኔ ለምሳሌ ሀይቃ ለመናገር ሰፊ ክፍተት ያለበት ሰልፍ ነው። የይድረስ ሰልፍ ነው። በቃ አልጮክም እንዳልባል ተብሎ የተዘጋጀ ሰልፍ እንጂ በፍጹም የተጠና
በፍጹም ሰዎችን ለማካተት ያልተሞከረበት የሃይማኖት ተቋማት ጋር ጥሪ ያልተደረገበት ተጽዕኖ ሊፈጥሩ ይችላሉ የሚባሉ ሰዎችን ጥሪ ያልተደረገበት በጣም ቅንጅት ያልታየበት ሰልፍ ነው። ይሄን መቀበል መቻል አለበት። እኔ ምናልባት ሰልፉን ሳልወጣ እዚህ መጥቼ አሁን እንዲብለፈልፍ ያው ሳልሰራ መተቸት ስለሚሆንብኝ እስኪ ሰርቼ እጄ ሊውና ከእህት ከወንድሞቼ ጋር ደግሞ በኋላ ላይ መጥቼ እስኪ ልመካከርበት ብዬ ነው ሰልፉንም የተካፈልኩት እናንተ ጋርም ከዚህ በኋላ የመጣሁትኝ ማለት። ስለዚህ እንዳጠቃላይ አሁንም እንዲህ አይነት ሰልፎች ካስፈለጉ በተቀናጀ መልኩ በተናበበ መልኩ በሃይማኖት ላይ አይደለም የተመጣብን፣ እንደ ሀገር ነው የተመጣብን፣ እንደ ሀገር ነው የተመጣብን። እንደ ሀገር የመጣብንን ነገር ደግሞ የተወሰኑ ሰዎች ብቻ እዛ ቦታ ላይ ተገኝተን ለመጮህ መሞከር ተገቢ አይደለም። ዘር ሳንለይ ሃይማኖት ሳንለይ በአንድ ህብረ ቀለማዊነት በኢትዮጵያዊነት ስሜት የውጭ ጉዳይ ሚኒስቴር መስሪያ ቤት በር ላይ በተለይ ሳውዲ ላይ ተቀምጠው ሌት ተቀን የሚሰሩበትን ገንዘብ እየላኩ ጉሮሯችሁን የሚሞሉላችሁ ቤተሰቦቻችሁ በቅድሚያ ከፊት ለፊት ቆመው እሪ ብለው አልቅሰው የልጆቻቸውን መብትና ሁኔታ የኢትዮጵያን መንግስት መጠየቅ መቻል አለባቸው። እንዴት ነው እህትሽ የገዛህትሽ ገንዘብ እየላከች እያስተማረች የቤት ቀለብሽን እየቆረጠችልሽ ያለች እህቶች ለእሷ ብለሽ እንዴት ነው ማትወጪው? በጣም እኮ ያማል። አንዴ መንጃ ፍቃድ ልማር፣ አንዴ እንደዚህ ሆንኩኝ እያልክ ገንዘብ የምትቀበላት እህት ድምፅ መሆን እንዴት አትችልም? ወጣህ አንተ። ይሄ በጣም የሚያም ጉዳይ ነው። እናት አባቶች ልጆቻችሁ አሳዝኗችሁ እንዴት ለነሱ ድምፅ ልሁን ብላችሁ አትወጡም? ሰልፍስ እስኪጠራልህ ትጠብቃላችሁ? የላክናቸውን ልጆች የታደረሳችሁብን በየእስር ቤቱ እየተሰቃዩ ነው። የኢትዮጵያ መንግስት ትላንትና ስለ ግድብ ሲጠይቅ ሲሰጡ የነበሩ ሰዎች ናቸው። ሀገር ላይ እንደዚህ ሆነ ሲባል ገንዘባቸውን ሪያላቸውን ሲያወጡ የነበሩ ሰዎች እንዴት ዛሬ ሲቸገሩ እንደ መንግስት እንዴት ዝም ትላለህ ብላችሁ ወላጆች እንዴት አትጠይቁም? እህት ወንድም እንዴት አትጠይቁም? እናትህ እዛ የታሰረችብህ ልጅ እንዴት አትጮም እናቴም ብለህ? እንዴት ከሌላ ሰው ሌላ ትርፍ ነገር እንጠብቃለን ወንድም እህቶች? ስለዚህ እንዲህ አይነት ነገሮችን በተቀናጀ መልኩና ሁኔታ እኔ ሐሳባችሁ ብዙ ቦታ እንዳለ ስለገባኝ አንዳንዴ ዝም ብዬ ነገሮችን ድምፅ ለመሆን የሚሞከረው እስኪ ልባችሁ ይርጋልኝ ብዬ ነው። እስኪ ትንሽ ልባችሁ ይረጋጋ ብዬ ነው። አንድ ልጅ ደወለልኝ። ፉአድ ባለፈው አሜሪካ ላይ ሰልፍ ተደረገ። አሜሪካ ላይ ሰልፍ ከተደረገ በኋላ ጭራሽ ጫናው በዛብን፣ ይህንን ሰልፍ ተውት አለ። ትተነው ደግሞ ሌላ መንገድ ከምንሄድ ደግሞ እስኪ ደግሞ ሰልፉን እንውጣውና ያለውን ነገር እንይ ብለን ተሞከረ። ሲሞከር እህቷ የታሰረችበት እህት፣ እህቱ የታሰረችበት ወንድም፣ ልጁ የታሰረችበት እናት፣ ልጁ የታሰረችበት አባት፣ እናት የታሰረችበት ልጅ እንኳን በዚህ ሰልፍ ላይ መካት አልተቻለም። ስለዚህ በዚህ አግባብ ነገሮችን ለማስተካከል የሚደረገው ጥረት ምናልባትም እስር ላይ ባሉ ወንድም እህቶቻችን ላይ ነገር እንዳበላሽ ይፈራለሁኝ። እኔ ስጋቴን ነው የምነግራችሁ። ስለዚህ በቀጣይ የኢትዮጵያ መንግስት ዲፕሎማሲያዊ መንገዱን በጠበቀ መልኩና ሁኔታ የሳውዲ መንግስት ፊት ሰጥቶ ሊያወራቸው የሚገቡ ሰዎችን ፊት ለፊት አድርጎ አንደኛ ሀገር ያለችበት ያልተረጋጋ ሁኔታ ከመኖሩ ከኢኮኖሚም አንጻር እነዚህን ሰዎች ማምጣት ሀገሪቱ ላይ ተጨማሪ የስራ አጥ ቁጥርን መጨመር ስለሆነ የሳውዲ መንግስት ትንሽ የፎታ ጊዜ እንዲሰጠው የዲፕሎማሲ ስራ መስራት ነው። ዜጎቼን እስካወጣልህ ድረስ ትንሽ ጠብቀኝ የሚል ሐሳብ መምጣት መቻል አለበት። ከዛ በዘለለ ያለውን ነገር በተለይ እስር ቤት ላይ ያለውን የዜጎች የሰብአዊ መብት አያያዝ ላይ በጣም ስራ መሰራት አለበት። የኢትዮጵያ ቆንስላ ይህንን ስራ መስራት አለበት። እየሄደ እስር ቤት ላይ ያሉ ዜጎቹን መጎብኘት አለበት። የሰብአዊ መብት ጥሰቶች ካሉ
በእርከን የሰባይ የዝረኛ አያያዝን በተመለከተ ለዓለም አቀፍ ፍርድ ቤትም ይሁን በዓለም አቀፍ ጉዳዮች ላይ እንን ጉዳይ አቅርቦ እልባት እንዲያገኝ ማድረግ የዲፕሎማሲ ስራ መስራት አለበት። ስለዚህ እንዲህ አይነት ስቴፖች ቢሰሩ የራሳችን መንግስት ላይ ተጽኖ አድርገን መንግስት የዲፕሎማሲ ስራው እንዲሰራ ጩኸታችንን በዚህ ልክ ነው ማድረግ ያለብን። ያጠፋን አካል ዝም ብለን አሁን የሳውዲ መንግስት ላይ ቢጮህ አላጠፋም እያልኩ አይደለም፣ ግልጽ ቋንቋ ነው መነግራችሁ። አጥፍቷል፣ ምንም ጥያቄ የለውም። 20 እና 30 ዓመት ሙሉ ንብረት ያፈራን ሰው ወደ ሀገሬ ልግባ ሲል ንብረትን ይዛ አትገባም ከማለት ዙልም እኮ የለም አይደል እንዴ? ይሄ ከባድ በደል ነው። እርጥብ አራስን ደሟን እያፈሰች እስር ቤት መውሰድ ይሄ ከባድ በደል ነው። ህፃናት እስር ቤት ውስጥ እንዲሞቱ መፍረድ ከባድ በደል ነው። በጎረምሳ ቤት አሰብሮ ንብረት ማዘረፍ ይሄ በደል ነው። ምንም ጥያቄ የለው። ለምን ተናቅን? የሌላ ሀገር ዜጋ እንዲህ ሳይደረግ እኛ ለምን ተደረግን? የራሳችን የኤምባሲያችን ችግር ነው። የራሳችን መብታችንን ማስከበር አልቻልንም፣ መጮህ አልቻልንም። የራሳችን መንግስት ላይ ማለት ነው፣ የራሳችን ቆንስላ ላይ ማለት ነው። እስር ቤት እስኪ ይሄ ሁሉ ሲጮ እንደው ከአንድ ቀን የዘለለ ጉብኝት ተደርጎ ያውቃል? አቅ በፍጹም አቅ። ስለዚህ ችግሩ ያለው እንደ መብትማ ልክ እንደ ሌላ ሀገር ዜጋ ደሞዝ ተከለከልኩኝ ብለ አንድ ፊሊፒናዊ ፊሊፒን ኤምባሲ ወይም ቆንስላ ስትሄድ እኮ እንዴት አድርገው ደሞዛቸው እንደሚቀበሉ እኮ እናንተ ምስክር ናችሁ። የናይጄሪያ የሌላ ሀገር ዜጋ እኮ ደሞዙ ሲከለከል ወይም ሲነጠቅ ስንት ጊዜ የሰራበትን ኤምባሲው እንዴት ተሯሩጦ ነገሮችን አስተካክሎ ደሞዙ እንደሚያስመለስለት እናውቃለን። የእኛ ሀገር ቆንስላ ስራው ምን እንደሆነ እንኳን በአግባቡ አይታወቅም። በአግባቡ እንኳን አይታወቅም። ዜጎቹ 50 ሺህ የሚያህል ሰው ታስሮበት ጉብኝት ላይ እንኳን የለበት ሄዶ እንኳን የማየት የጤናን ሁኔታ የመድኃኒት ችግር ካለ ኢትዮጵያን በመላው ዓለም ያሉ ኢትዮጵያን አስተባብሮ መድኃኒት የማቅረብ ህፃናቶች የጨቅላ ጊዜ ላይ የሚመገቧቸው ወተት፣ የተለያዩ ዳይፐሮች ያስፈልጋሉ። ይሄን እንኳን በኤምባሲ ደረጃ አስተባብሮ የሰብአዊ ድጋፍ እንኳን ለዜጎቹ የማድረግ እንቅስቃሴ እንኳን እየሰራ አይደለም። እስካሁን ሳውዲ ውስጥ በሚገኙ በአንዳንድ ወንድምና እህቶች ትብብር ነው የተወሰኑ ነገሮች ሲደረጉ የነበሩት። በጣም ሼም ነው፣ ሼም ነው። በደህናው ጊዜ የሳውዲ ውስጥ ያሉ ኢትዮጵያን ወገኖቻችን እኮ ሰብስባ ኤምባሲ ውስጥም የተለያዩ ቦታው ላይ ተሰብስቦ ሪያላችሁን አምጡ ለሀገር ግንባታ ተብሏል። ይሄ ውለታ እንዴት ይረሳል? የሰው ሽንት ቤት አጥባ ሳህን ወልውላ ያመጣችሁን ሪያል ሀገር ግንባታ ብለ ስትቀበል ዛሬ የእሷ መብት ሲረገጥ እንዴት ይሄ ውለታ ተረስቶ ለእነሱ መቆም ይከብዳል? ምን አይነት ጭንቅላት ቢኖረን ነው? ምን አይነት ሀሳብ ቢኖረን ነው? ኤምባሲ አንድ ሀገር ላይ ሲከፈት እኮ ሀገርን ወክሎ የተቀመጠ መስሪያ ቤት ነው። ሀገርን ወክሎ የተቀመጠ መስሪያ ቤት የወከለውን ሕዝብ ለማገልገል መልፋት ሲገባው ጭራሽ አልፎ ተርፎ ዝምታን መምረጥ 20 እና 30 ዓመት ፊቷ ሁለት ፊት እስኪሆን ማዲያት እስኪያወጣ ድረስ የሰራችበትን እሺ በቃ ይው ይጋማማለኝ እኔ ይጋማዬን ቀድጬ ቢያንስ 20 እና 30 ዓመት ያፈራሁትን ንብረት ይዤ ልግባ ሀገሬ ላይ የራሴን ኑሮ ልመስርት ስትል ይዘሽ መግባት አትሺም የሚል ህግ እስኪወጣ ድረስ ኤምባሲው ተኝቷል። በገዛ ገንዘቤ ትኬት ልቁረጥ ላከኝ። ይህንም ያዳምጥ ሰው የለም። እሺ ታስር ያለው ቢያንስ እንኳን አግባብ ያለው የእስረኛ አያያዝ ልያዝ የሚያዳምጠው የለም። ታዲያ መጮህ ያለብን ሳውዲ የሳውዲ ኤምባሲ ላይ ነው ወይስ የራሳችን መንግስት ላይ ነው? ሀላፍትናውን እየተወጣ አይደለም። ኤምባሲው ነው ችግሩ። እስር ቤት ላይ ያሉ ሰዎችን ይህን ላይፍ ከመግባት የፊት አውርቻለሁ። እንደው እስኪ ማን ነው ጥፋተኛ? እስኪ ማን ላይ ነው ድምጻችንን ማሰማት ያለብን? መቼም እናንተ ችግር ዳር ላይ ያላችሁት። አዎ እስኪ ማን ነው ብዬ ጠየቅኩኝ፣ እስር ቤት ላይ ያሉ ልጆችን ማለት ነው። የራሳችን መንግስት ነው። እሁድ ቀን ትገባላችሁ አሉን። እሁድ ቀን ቁጭ ብለን እየጠበቅን ከዛ በኋላ ደግሞ በተራችሁ አልፏችሁ አልተባልን። እንግዲህ የራሴ ኤምባሲ የሚጫወትብህን ጌም ማለት ነው። ገንዘብ እንደሚቀበሉ እየሰማን ነው። ወደ ሀገር ለመግባት ጉቦ መቀበል በጣም ሼም
ነውር የሆነ ስራ ማለት ነው። ስለዚህ ቤታችንን ነው ማጥጣት የኛ መንግስት ላይ መጫህ አለብን። ኢትዮጵያን ወክለው የተቀመጡ ሳውዲ አረቢያ ውስጥ ቆንስላ ውስጥ ያሉ የኢትዮጵያን ወገኖችን ክብር ያስነፈጉ ነው ያሉት፣ ክብራችንን ያስነጠቁ ነው ያሉት። የኢትዮጵያ መንግስት እነዚህን ሰዎች ሆድ አደሮች ናቸውና ለሀገር ለወገን የሚራሩ ሰዎችን አምባሳደሮችን መድቡልን ለነን ይገባል። ይሄ በሌለበት ተጨባጭ እውነት ለመናገር አሁንም ሰልፍ ማድረግ የፈለገ ድምጹን ማሰማት የፈለገ አካል ሰብሰብ ብሎ ተማክሮ ተቀናጅቶ የኢትዮጵያን መንግስት ወይም የውጭ ጉዳይ ሚኒስቴር ቢሮ በራፍ ላይ ቀለብ ስትሰፍርልሽ የነበረው እህትሽ ታስራብሻለች፣ ወተሽ መጮህ ወተን መጮህ አለብን። ልጄ እያለች የምታስተምር እናት እዛ ታስራብሃለች፣ እናቴ ብለህ መውጣት አለብህ። የእናቴን ጉሮሮ ሉምላ ብላ ለእናቷ በየወሩ ተቆራጭ የምታረግ ልጅሽ ታስራብሻለች፣ እናት ነሽ፣ መውጣት መቻል አለብሽ። ቸገረኝ፣ አመመኝ፣ አሳክሚኝ ብለህ የምታስቸግራት አረብ ሀገር ያለች እህት ትኖርሃለች፣ ወንድሟ ነህ፣ ልትወጣ ይገባል። ስለዚህ ይሄንን ነገር በጣም ቆሞ መታሰብ መቻል አለበት። መጮህ ያለበት መፍትሄ የሚመጣበት ቦታ ላይ ኡ ማለት ያለብን መፍትሄ ተደራደርልን እና ሀገር እየተናቀች ነው፣ ሳውዲ ላይ ሀገር እየተረገመች ነው፣ ኢትዮጵያውያን ተንቀናል። የኢትዮጵያ መንግስት ልዑክን ልከ ተደራደርልን፣ ዲፕሎማሲያዊ በሆነ መንገድ ችግሮቿ እንዲፈታ አድርግልን። በዲፕሎማሲ የሚፈታ ጉዳይ ነው ይሄ። እኔ ጮኹኝ፣ ወንድሞች ጮሁ። ዛሬ የኢትዮጵያ መንግስት ይህንን ጩኸት ተንተርሶ የዲፕሎማሲ ስራ ካልሰራ ጩኸት እኮ ጩኸት ነው። እስኪ ዛሬ የትኛው ሀገር መንግስት ነው የህዝቡን ጩኸት ሰምቶ መፍትሄ ለማምጣት የሚሮጠው? 20 እና 30 ሆነን የጮሆን ነገር አሁን የሳውዲ ኤምባሲ ሰምቶ አታስቡት። የዲፕሎማሲ ስራ እስካልተሰራ ድረስ ይሄ መፍትሄ ይመጣብህ። ቆንስላው ሆን ብሎ ስራውን ሌት ተቀን እስካልተሰራ ድረስ እመኑኝ፣ ኢትዮጵያ ላይ የሚበረታ ነገር ይኖራል እንጂ የሚቀንስ ነገር አይኖር። ስለዚህ ይህንን ነገር በያላችሁበት ኢንሻአላህ ያላችሁን መረጃዎች እዚህ ላይም የተከታተላችሁ ያላችሁ እስር ቤት ላይ ያላችሁ ወንድም እህቶች አላችሁ፣ ምልክታችሁን አይቻለሁኝ። ያላችሁን መረጃ ስጩ። ህይወታችን እስካለ ድረስ ለቅሷችሁ እስካለ ድረስ የኛም ለቅሶ አለ። ህመማችሁ እስካለ ድረስ የኛም ህመም አለ። የሆነ አካል ተቸገረ ብለን በመጣን ቁጥር ከሌላችሁ ላይ ስትሰጡን፣ የጋብቻ ቀለበታችሁን ስታወልቁ፣ ደሞዛችሁን ስትሰጡ፣ ሰው ስታሳክሙ፣ ለተፈለጋችሁበት ሁሉ ሀገር ግንባታ ፊት ለፊት ስትቆሙ የነበራችሁ የት ወንድሞች ናችሁ። ለእናንተ ጀርባ መስጠት ንፉግነት ነው። እናንተን ሆኖ አለማልቀስ ችግር ነው። የበሽታ ቀል የቀልብ በሽታ ነው። እስካለቀሳችሁ ድረስ እኛም አብረን ነው የምናለቅሰው። እስከደማችሁ እስከተሰደዳችሁ ድረስ እኛም አብረናችሁ ነው የምንሆነው። ስለዚህ ይህን በጣም ልናሰምርበት የሚገባ ነገር ነውና ኢንሻአላህ በቀጣይ በተናበበ መልኩና ሁኔታ ካሉ ወንድም እህቶች ጋር የሃይማኖት አባቶች ጋርም መደረግ ያለበት ውይይት ካለ ተደርጎ በተሻለ መልኩ ሁኔታ ተጽዕኖ ለመፍጠር ጥረቶች መደረግ አለባቸው የሚል መልእክት እንዲሁ ለማስተላለፍ ነው የምወደው። ያላችሁን መረጃዎች ተጨባጭ የሆኑ መረጃዎች ካላችሁ መረጃችሁን ወደኛ ሼር አድርጉን። ኢንሻአላህ ለእናንተ ድምጽ መሆናችን እንደዚሁ እንቀጥላለን። ይሄ ጭራሽ ዋጅባችን ነው፣ ግዴታችን ነው። ይሄ አርጉ አታርጉ ስለተባለ አይደለም ድምጽ ምን ሆነ። ይሄ ግዴታም ጭምር ነው። ስለዚህ ኢንሻአላህ አላሁ ሱብሓነሁ ወተዓላ ከገባችሁበት መከራና ጭንቅ አላህ ይፈርጃችሁ። አብሽሩ እነ ባዕደ ልዑስሪ ዩስራ ነው። ከእንዲህ አይነት መከራ በኋላ ኢንሻአላህ ድሎት አለ። ዱዓ አድርጉ። የተበዳይ ዱዓ ደግሞ በዱዓውና በአላህ ሱብሓነሁ ወተዓላ መካከል ምንም አይነት ሒጃብ እንደሌለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። እጃችሁን ዘርግታችሁ ያ ረቢ ከገባንበት ጭንቀት አውጣን ብላችሁ ዱዓ አድርጉ። እስር ቤት ላይ ያላችሁ የነቢዩላህ ዩሱፍ ዓለይሂ ሰላም ቂሳን ታውቁታላችሁ። አስጅኑ አሐቡ ኢለይን ያለው
እስር ቤት ለኔ ተመራጭ ቦታ ነው። የተሻለ ከአላህ ጋር የምትገናኙበት ቦታ ነው። ዱዓ የምታደርጉበት ቦታ ነው። ስለዚህ አብሽሩ አብሽሩ እህት ወንድሞቻችን፣ አሁንም ቢሆን ነገም ከነጎዲያም ድምጻችንን ለእናንተ ከማሰማት ምንቆጠብ ሰዎች አንሆንም ቢኢዝኒላሂ ዐዘ ወጀል። ያላችሁን መረጃ ግን ሁሌም ሳሰስቱ ወደኛ እንድታካፍሉኝ ያው በአላህ ሱብሓነሁ ወተዓላ ስም እጅግ አድርጌ ጠይቃችኋለሁ። ለአላህ ብዬ ወዳችኋለሁ። ደስታችሁ ደስታዬ ነው፣ ሀዘናችሁ እንዲሁም ሀዘኔ ነው። እንባችሁም የኔ እንባ ነው፣ የእናንተ ልብ መሰበር የኔም ልብ መሰበር ነው። ስቃችሁ ስታዩ ሳያችሁ ደግሞ የኔም ስቅ እንግዲህ ደስታ ይመጣልና ኢንሻአላህ በተባበረ ክንድ የተጎዱ ወገኖቻችንን ከጎናቸው ልንቆምላቸው ይገባል የሚል መልእክት ለማስተላለፍ ነው የመጣሁት። አብራችሁኝ ስለነበራችሁ በአላህ ሱብሓነሁ ወተዓላ ስም እጅግ አርጌ አመሰግናችኋለሁኝ። አላህ ሱብሓነሁ ወተዓላ ለምትወዱት ቤተሰብ ለምትወዷት ሀገራችሁ ያብቃችሁ። እኔ በዚሁ ጨረስኩኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ተስከዚያ ፍንክችም አለለም የመጣው ቢመጣ ከበጎ አላማዬ